ሰላም ሰላም ሰላም፣ ኢትዮጵያ እንደምናችሁ? ሰላም ናችሁ ወይ? ሰላም ነው። እንዴት ነው? ቡና እንጠጣ እስኪ። አይ የሆነ ሰው ጠይቆኝ የሆነ ጥያቄ ያለ እንደ በሚያስብ ሁኔታ ነው። ስለዚህ ስለ ዩኒቨርስ፣ እኔ ስለ ዩኒቨርስ ኤክሰፕሽናል የሆነ ትምህርት የለኝም፣ ግን ከምቃርመው እዚህ አነበው የማየው ምናምን ምናምን ነው የምናገረው እንጂ ሌላ ሙያዬ እንደዚህ አይነት አይደለም። ግን ፋስነትስ ነው። በጣም የሚያስደንቀኝ ነገር ቢኖር ስለ እኛ አፈጣጠር ነው። ምክንያቱም የት እንደመጣን ሃይማኖቱ ምኑ ከሚለው በስተቀር ሃይማኖቱ የሚለውም ቲዮሪ ነው፣ ፋክት የለውም፣ ግን ይመስላል። ቅዱስ ቁርአን፣ ቅዱስ መጽሐፍ ቅዱስ የሚናገረው ይመስላል። ዳት ኢንክሉድስ ቲዮሪ ነው። ፕራክቲካል የሆነ ሳይንቲፊክ እንትን የለውም። ግን የአእምሯችን ማሳረፊያ የሚሆን የሃይማኖቱ ምናምን ሳናከረው ምናልባት እንትን ላል እንጂ ሪል በሆነ መልኩ የማን ልጆች እንደሆን ማን እንዳመጣን ሀዊ እንዳ ቢንሄር የት እንደምንድ አናውቀውም። ግን አንድ ሰው እየጠየቀኝ እዚህ አጻጻፉም ደህና አስኳላ ትምህርት ሄደ ይመስላል። ዱ ዩ ቲንክ በዚህ ዓለም ላይ ያ በዚህ በሰማዩም በምድሩም እኛ ፍጡር አይደለንም ወይ እኛ ብቻ አይደለንም ወይ ብሎ ነው እንትን ያለ። ሸር አድርጉልኝ እስኪ። እንዲህ እንዲህ አይነት ነገሩ መነጋገር ጥሩ ነው፣ አእምሮ ያነቃል፣ ንቃት ምናምን። ሰላም ወንድሞቼ እህቶቼ፣ እኔ ዳንኤል ተሰማ እባላለሁ እና ይገርማቸዋል የአብያችን ደጋፊ ነኝ፣ ወይም ኢትዮጵያ ውስጥ የአዴፓ ደጋፊ ነኝ። ፈንዱ የምትቃወሙኝ አሞኝን ፈልግ የነጻ ያወጣኝን መንግስት የነጻ ያወጣኝን ኃይል ጠብቃለሁ። እና በአጠቃላይ ወደ ቁም ነገሩ ስንሄድ ምንድን ነው ዱ ዩ ቲንክ በዚህ ዓለም ላይ እኛ በዚህ ዓለም ሲል እንግዲህ ሰውየው እንደ ዩኒቨርስ እኛ ብቻ ነን ወይ እኛ ብቻ አይደለም እንደተገምታለሁ ወይ ነው። እንዲያ ከሆነ ሁመቨር ክሬት ዳስ መስት ቢ ሉዘር። በጣም የሚያስለቅስ ቁጭ ብሎ አፈር እስክንገባ ድረስ የሚያስለቅስ ነገር ሀዘን ማለት እኛ ብቻ በዚህ ፍጡር ኢንተለጀንት ይሄ ከሆነ ነው። ለምሳሌ ሴቲ ሰርችንግ ፎር ኢንተለጀንት ላይፍ የሚባል አንድ ኦርጋናይዜሽን አለ በዚህ በሰሜን አሜሪካ። እነሱ እንትን በሚሉት እንኳን ብዙ ነገር ነው። ፈረንጆች በነገራችን ላይ ኤቭሪ ሳይንቲፊክ አድቫንስመንታቸው ሊደነቅ ይገባል፣ ግን ሁሉንም አያወጡትም። ዋይ? ስንት የበጨጨ ሰው አለ የቀወሳለ። አሁን እንዲህ ነው ተብሎ ሀቁ ቢነገረው እዚህ ምድር የሚመላለሱትን ኃይሎች እንኳን ጥቂቶች አሉ። ምድር ከተፈጠረ ጀምሮ የሚመላለሱ አሉ። አሁን መጽሐፍ ቅዱስ ላይ ስለ ሕዝቅኤል ሕዝቅኤልን አንብቡት እስኪ። ሕዝቅኤልን ደጋግማቸው አንብቡት። እነሱ እነማን ናቸው? ሕዝቅኤል ላይ ኖህንም አንብቡት። በተለይ የሕዝቅኤልን ስታነቡት የሕዝቅኤል የመጣበት ሕዝቅኤልን የተወሰደበት ያ ቬሄክሉ ያየው ቬሄክል እዚህ ናሳ እነ ኖህ ተሳፍሮበት የሄዱት ሁሉ እዚህ ናሳ ናሳ እየሰራቸው ነው። እና ለማለት የፈለግኩት ምንድን ነው እኛ ብቻ አይደለንም፣ እኛ ብቻ ነን ኢንተለጀንት ላይፍ ብላችሁ ኢንተለጀንት ላይፍ በዚህ ዩኒቨርስ እኛ ብቻ ነን ብላችሁ የምትናገሩ ሰዎች የድድብናን ሁሉ ድድብና ምክር በዚህ በጭንቅላታችሁ ነው የምታስቀምጡት። እኛ ብቻ አይደለም፣ እዚህ ስንቱ አለ፣ እዚህ በአይናችን ማናየው ስንት አለ፣ ስንት እኛን የሚጠብቅ በነቨለንት አለ፣ መነቨለንቱ አለ። እኛን ደግሞ እንደ ምግብ የሚፈልግን ዝም ብሎ ትራ ትራሽ በቃ ጭራሽ። እናንተስ ይሄን ቁንጫውን ወምኑን ታውታላችሁ፣ ግን እንደዚያ ማየውንም አሉ። ምክንያቱም ያለን ስቴት ኦፍ ማይንዳችን ኮንሽስነሳችን ገና ብቁ አይደለም። አሁን እናንተ ቤት ልትሰሩ ፎቅ ወደዚያ መንደር ብትሄዱ መሬቱን ተመርታችሁ እታች አንዳንድ ይሄ ተባይ ነገር ብታዩ ምንድን ነው የምታደርጉት? ወደዚያ ገፋፍታችሁ ነው እንደ እንትና ማች አረጋችሁማ ከእናንተ አስተሳሰብ ጋር። እንደዚያ የሚሆን አሉ በጣም ዱ ቱ ዜር ሲቪላይዜሽን ዱ ቱ ዜር አድቫንስመንት በጣም ትልቆች አሉ። በጣም ዝም ብሎ አይደለም፣ ዝም ብዬ አይደለም ይሄ የምናገረው፣ ሲሪየስሊ ሲንሰርሊ የሚያሳምን ነገር ነው። ማንም የተማረው ሰው ተው በስመ አብ ወልደው መብት ነው። አምኖት አገንሳት በጣም ግን የሚያስደንቅ ነገር ነው አፈጣጠራችን። በጣም እኛ አሁን ሌላ ዓለም ላይ ያለው አንተ ሰው እየጠየቀኝ ግዝሽ ነው ምናምን የሚል ስም ያለ ዋል። በመጀመሪያ ደረጃ በዚህ ዓለም ላይ እኛ አይደለንም፣ እኛ ብቻ አይደለንም። እኛ ብቻ ከሆን ደግሞ ይሄ ፈጣሪ የምንለው ዝም ብሎ ነው ማለት ነው።
እስኪ ኢማጂን እንደኛ አይነት ቪሽስ እንደኛ አይነት ወንበዴ ፍጡር ፈጥሮ ይሄን ዓለም ጨረቃና ፀሐዩን እንትን ሚል ናሳ በቅርቡ ያገኘው 500 ፕላኔት ሃቢታብል ዞን ይሄ የዚህ አይነት ባዮሎጂካል ላይፍ ሊያኖር የሚችል እንተርተል ሊያደርግ የሚችል እንትን አግንተዋል ገባችሁ እና እኛ ብቻ አይደለንም እኛ ብቻ አይደለንም እኛ ሶላር ሲስተም እንኳን ያለው ሚስተር ስንት ነው ታውት እኛ እኮ እስካሁን እኮ ምናወራው ስቲል አባውት አወራውን ሶላር ሲስተም ያን እኮ ምንም ነገር በቂ ኢንፎርሜሽን እኮ የለንም ናሳ አሁን ማርስ ላይ የነበረው ማርስ ላይ ማርስ በሰልፍ ምንድነው ለምንድነው እንደዚያ ውሃ አለ በረዶ አለ መሬት ውስጥ የተቀበረ ብዙ ነገር ኢንፍራስትራክቸር በነገራችን ላይ በአስደናቂ ሆኑ ድልድዮች ሁሉ እየተገኙ ነው የሰው መስል ሁሉ እየተገኘ ነው የሰው መስል መስል ነበሩበት በምን አይነት መሳራ ተመታተው ነው ቲዮሪ ሳይሆን ሳምፕሉን አመጣው ዘግዛም ሲያረጉት የሚገኝ ነው እዚህ እንግዲህ እዚህ ላይ ያለው አያችሁ እኛን የሚመስሉ ወይም ለኛ የሚቀርቡ ፍጡሮች ነበሩበት ቪነስ ላይ ፍጡር እንዳለ ነግሬያቸዋለሁ ጨረቃ ላይ ውስጧ ጨረቃ ውስጥ ፍጡሮች እንዳሉ ስልጣኔ እንደሚኖር ታውቃላችሁ የን ታውቃለህ የማያቅሰው ካለ ዝም ብሎ ነው እና ዝም ብሎ we are not just biological accident result አይደለንም ወይም ደግሞ ይሄ ዝም ብሎ ቢግ ባንግ ቲዮሪ የምትሉት maybe all that is true however for a purpose በፕላን በስትራቴጂ የተሰራ ነው ኦኬ ያ ብቻ ሳይሆን ደግሞ እንደገና ሌላው መታየት ያለበት life intelligent life ስንለው ይሄ plant እኮ intelligent ነው አይ የግድ አሁን አንዳንድ ጊዜ የሚያስፈኝ ሳይንቲስቶች አንዳንድ በጣም ዘ ብሪሊያንት ማይንድ የሚባሉት በዚህ ዓለም ላይ ያሉ life ይኖራል ብለው search ሊያደርጉ ሲሄዱ ምን አይነት life ነው የሚያገኙ የሚፈልጉት የዚህ አይነት life ነው why life has to be the same of ours የኛ አይነት life እንዴ ሊሆን ይገባል why why for whom የኛ አይነት ፍጡር መሆን የለበትም እኮ it depends the atmosphere which means the chemical and physical component of that area that planet ያቹ እዚ አካባቢ እኛ እንደዚህ ሆነን ምንፈጠረው this is a kind of life ይሄ ትሪው መጣ ሌላ ዩኒቨርስ ላይ ያለ ሌላ ፕላኔት ላይ ያለ ሌላ አትሞስፌር ላይ ያለ ፕላኔት ይሄን አይመስል እና በአንደኛው ክፍለ ዘመን every information እዚ በየሁሉ ያለ እንዲህ አይነት ጥያቄ መጠየቁ ተገቢ አይደለም ምክንያቱም የጥያቄ ደደብ ምናምን ይባል የለውም እሱ ኦኬ ግን these are basic ዝም ብለን we can analyze አድርገን ራሳችን ምናገኘው መልስ ነው እና በዚያኛው አፈጣጣራችን አስደናቂ ነው yes እኛ ብቻ ነን ብላችሁ ፎገር የምትፎገሉ ሰዎች ደግሞ ያሳዝነኛል በጣም የሚያሳዝነኝ ነገር ነው እኛ ብቻ አይደለንም ሀኛም ይበልጡ አሉ ሀኛ በጣም ስንት ትሪሊየን አለ አመት አልፈው ላይት ይርስ አልፈው የተጓዙ ስልጣን ያላቸው በስፕሪቹም በስፕሪቱም በዚህ በማቴሪያልቱም ያሉ አሉ ሌላ ከአንድ ጋላክሲ ወደ ሌላኛው ጋላክሲ every microsecond teleportation ራሳቸውን ወደ ሌላ ማስፈንጠር የሚችሉ ኃይሎች አሉ እና ይሄ መታወቅ አለበት ዝም ብሎ እኛ ብቻ ነን አይ እንጆው ክርስቶስን የሚከተል ጥሩ ነው እኔም እከተላለሁ ነብዩ መሐመድ ልሳቸው ሰላም ይሁን እንጂ ልሳቸው የሚከተል ጥሩ ነው እኔም እከተላለሁ አይሁድ ጥሩ ነው ግን make sure that should not be the barrier for us not to think anything ሌላ አስደናቂ ነገር አለ የሰው ልጅ ምንም ነገር የሚያቆረለው በቀደም ነግራቸዋለሁ 69% of the universe dark energy ነው አይደል እንዴ 27% ምንድነው dark matter ነው ገብቷል እዚያ ደግሞ 4 ነው 3% እኛ ምናውቀው matter የሚባለው ነው I'm not sure matter ያን ያህል ማወቃችን አውቀን ከሆነም ያስደንቅ ነው አይደለም ሌላ ነው ግን ያሙኖ ግን እዚያ 3 ወይም 4% ከምናውቀው matter ውስጥ universe ውስጥ ወደ 300 ቢሊዮን ጋላክሲ አለ አንዱ ጋላክሲ ስንት ሶላር ሲስተም እንዳለው አንዱ ሶላር ሲስተም ስንት ስታር እና ስንት ፕላኔት እንዳለው እንግዲህ እግዚአብሔር ያሳያችሁ ይሄን ሁሉ የፈጠረ ጌታ አይ የለም እዚህ እኔን የሚመስሉ በጣም ደስ የሚሉ እርስ በርስ የሚባሉ በገንዘብ የሚሰራረቁ በገንዘብ የሚገዳደሉ በሴት የሚገዳደሉ በድንበር በመሬት የሚገዳደሉ ፍጡራን አሳምሬ ፈጥሬያለሁ መሬት ላይና ይበቃኛል ብሎ ይላል እዚ ያ አይደለም ሁኔታው ሌላ የሰለጠኑ ኃይላን አሉ ሜቢ
እነዚህ የሰለጠኑት ፈጥረውን ከሆነስ ምናልባት እግዚአብሔር ምንለው the higher being እጁን አሳርፎ ላይሆን ይችላል you know ውሾችን አይጦችን ጉርጦችን ዶሮዎችን በጉን ይወሰን ላብራቶሪ ውስጥ ያስገባን ምን ያህል ማኒፕሌት እንደምናረግ ጅናቸውን ታቃላችሁ አይደለ maybe we are hybrid of the other beings እግዚአብሔር በታች ያሉት ፍጥሮች ለምነው ሳምፕል we don't know ይሄንም ነገር ደግሞ ኃጢያት ነው ረበስ ማለት ነው እግዚአብሔር ልቀጨው ነው no እዚ ጭንቅላታችሁ የተሰጠ ከዚያው whoever brought us to this existence ያ ነው የሰጠን ያ ነው ያመጣንና you make sure you use it critically myself more ነገሮችን ከግራቀይ ማሰብ ነው ሬለው as far as I'm concerned ማርያም ልትገለው ነው ገብርኤል ቀይቶ ነው የሚጠሩ እንዴት እንዲያስባል ምትሉ ሰዎች እዚያው እናንተ ሃይማኖት የኔ ሃይማኖት አይደለም የኔ ሃይማኖት ፍጹም ነጻ ሆኖ ደግ በመስራት ሰውን በመቀራረብ ሰው ልጅ ኖርማል የሆነውን ነገር ሳይሆን አብ ኖርማል የሆነውን ነገር ደግሞ ሞር ፔኔትሬት አድርጎ በማሰብ አምናለሁ እና ብዙዎቻችሁ ማርያም ሰንጥቃ ልትለው ነው ገብርኤል አላህ ይጥም አይሰራም እና እኔ መስላል በተረፈ እንዴት ናችሁ ሰላም ናችሁ ወይ ሰላም ሁሉልኝ ፈርሚ ፓራዶክስ ታውቁታላችሁ አይደል ግሬሰር ያን ሁሉ ካልኩሌሽን እሱን ሁሉ ወቁት ዝም ብላችሁ ነው ደብራንታ ምን ነው እዚያ ጎጃም ከብት ጭጨት ይዘርበት አገር ነበር ደብራንታ ማለት እንትን አገር ነውና እዚያ ስነድ ደብራንታ ከብት ይዛችሁ ስትተዱ ማታ ትዝለኛል ማታ ለጥሩት እንዴ እዚያ ያለው ጨለማ ያሁን በሳይንሱ ቢመረመር ደስ ይለኛል ድቅድቅ ያለች ጨለማ ናት ደብራንታ የላሙን ይዘን አሁን እንግዲህ ወያኔ ጭራሽ አጥፍቶት ነው ምን አላቀም ግን ላሙን ይዘን እዚህ ከመሃል ጎጃም ነርተን ላሙ እዚያ ነው የሚከርመው በቃ ላሙ ጠፍቶ ራሱ ሳጠብቀው ከርሞ እዚያው በጣም በሬ ሆና ነው የምትመጣው ወፍራ በጣም ሳሩ ሌላ ነው እና ማታ ትዝ ይለኛል እንደዚህ አይነት ጨለማ የለም እዚያ ሆነን ስናየው የነበረ ጨለማ ልክ ከዋክብት እዚህ ቅርባቸው ነው የሚታዩ በቃ ብርሃናቸው ሌላ ቦታ ይቻላል አቀም አይ ሪሜምበር ስንት ትሪሊየን እንጃ የሰው ልጅ ቆጥሮ የሚደርሰውም አይመስለኝም ያንን ነገር ናቸው ያን ሁሉ አስግጦ የፈጠረ ጌታ እኛም ብቻ ነው የፈጠረ ብላችሁ ይወራዳ አስተሳሰብ ማሰብ ያሳዝናል እና እኛ ብቻ አይደለንም የኔ ወንድም የጠየቀኝ ሰውዬ እኛ ብቻ አይደለንም use your mind እዚህ ጭንቅላት ራሱ ያን ሰው ጭንቅላት ራሱ ዩኒቨርስ እኮ ነው ስንት ቢሊየን ኒውሮንስ ውስጥ እንዳለው ታውቃላችሁ እያንዳንዱ ኒውሮን አትነካካም እኮ ምንነካካስ ምሮ ጭቃ ነገር ንፍጥንም መስላል ነው አይነካካም ሲናፕስስ የሚባሉ አሉ ኬሚካሊ ወራወራሉ እናንተ አሁን እኔን መታውቁኝ እዚህ ውስጥ ኦልሬዲ ሪኮርድ ነው አስደናቂ እኮ ነው የሰው ልጅ ገና መርምሮ አላወቀም ሂፖካምፓስ ወሉት ይሄንን ፍሮንታል እንትናቸው ምንም አስደናቂ ነገር ነው ስለዚህ እኛ ብቻ በፍጹም 99 አይደለም trillion times እኛ ብቻ እንዳልሆን ርግጠኛው እኛ ነው የምናገር አው ሁዙ እኛ የ አስደናቂ ነገር ነው good morning እኛ ብቻ አይደለንም እና መልሴ ይሄ ነው ሌላ ሰው ይሄን የሚቃወም ደግሞ አይ ሰይጣን ነው ዳንኤል ሰይጣን ይዞት ነው ምናምን ትል ቆሮ come on bring it to the table እንከራከር ና ቲዮሬቲካል ፊዚስት ሚቾ ካኩ ምን እንደሚል ስለ ሲቪላይዜሽን 1 ሲቪላይዜሽን 2 ሲቪላይዜሽን 3 ስለዚያ የሚያወራውን ተመልከቱ እኛ ገና ሲቪላይዜሽን 0 ላይ ነን ገና እኮ እስካሁን ድረስ ኢነርጂ ምናገኘው እንደው ታቃላችሁ ከኮልና ከዴድ ፕላንት እኮ ነው ምናገኘው አይደል እንዴ ገና እኮ ገና እዚ ሳተገሞራውን ወይም ደግሞ ነፋሱን ወይም ደግሞ እዚ መብረቁን ተጠቅመን እኮ ስንት ኤነርጂን ተጠቅመንበት ስለዚህ ተረጋጉ ማለት ነው ይሄን ይመስላል እኔ ወንድም ቴክሳስ እንደምትኖርም ነግረኛል ብቅ ስለሱ እስኪ ትንሽ ናይ ቆርጣ ቆርጥ ብሳጥብ ስንበላለን በተረፈ ደና ሁኑልኝ እግዚአብሔር ያክብርልኝ